ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ያው በኮሜንት በጠየቃችሁ መሰረት ኢንትሮ እንዴት ነው የምንሰራው፣ እንዴት ነው መስራት የምንችለው፣ በምንድን ነው ምናምን ላላችሁኝ፣ በቀላሉ በካይን ማስተር እንዴት መስራት እንደምችሉ ዛሬ አሳያችኋለሁ። ካይን ማስተር አፕ ከፕሌይ ስቶር ላይ ታገኙታላችሁ። ከዛ ላይ ሰርች አድርጋችሁ ማውረድ ትችላላችሁ። ካይን ማስተር ይኸው እንደምታዩት ይሄ ነው አፕሊኬሽኑ። ካይን ማስተር ይሄ ነው። አሁን እንዴት እንደሚሰራ ላሳያችሁ። አፑን ከፍተ ነው እንዴት እንደሚሰራ ላሳያችሁ። እንደዚህ ነው የሚከፍትልን። ይኸው አሁን ልክ አፕሊኬሽኑ ከፍቶልናል። አሁን ምንድን ነው የምናደርገው? ልክ እንደዚህ እንትን ካለለን በኋላ ይህን ሚዲያ እንነካለን። መጀመሪያ ሚዲያ ከነካን በኋላ ባክግራውንድ ነው የምንነካው። ባክግራውንድ ከነካን በኋላ የፈለግነውን እዚህ ውስጥ ደስ ያለንም እንመርጣለን ማለት ነው። እናንተ የፈለጋችሁትን እኔ አብዛኛው ጊዜ የምሰራበትን ይሄኛው ነው። ይህን ባክግራውንድ ነው እኔ የምጠቀምበት። እና ምንድነው የምታደርጉት? እናንተ የፈለጋችሁት ሰከንድ ላይ ማለት ነው፣ የፈለጋችሁት ሰከንድ ላይ እችን ወደ ስምንት በቃ ስምንት ድረስ ማድረግ ትችላላችሁ። እናንተ አስርም ምናምን እኔ በቃ አስር ላድርጎሽ ስምንት ላደርግ። ይህንን እንደዚህ ካደረጋችሁ በኋላ ምንድን ነው የምታደርጉት? አሁን ጽሑፍ እንዲገባ ነው የምታደርጉት። ጽሑፍ እንዲገባ ለማድረግ ከፈለጋችሁ እዚህ ጋር ሌየርን ማለት ነው፣ ሌየርን ትነኩታላችሁ። ሌየርን ከነካችሁ በኋላ ቴክስት የሚል አለ። ቴክስት የሚል አሁን ለምሳሌ እኔ ታሜክስ ሚዲያ ብዬ ልጻፍ፣ ወይም በአማርኛ እሺ ታሜክስ ሚዲያ ብዬ ልጻፍ። እንደዚህ ብለን ከጻፍን በኋላ ኦኬ እንላለን። ይህንን በፈለግ ነው እንደዚህ ማሳደግም ማሳነስም ትችላላችሁ። የፈለጋችሁት ቦታ ጋር ማድረግ ትችላላችሁ። ይህን ልክ እንደዚህ ካደረጋችሁ በኋላ ከለር መቀያየር ብትፈልጉ፣ ከለራውን መቀያየር ብትፈልጉ የፈለጋችሁትን ማድረግ ትችላላችሁ። እናንተ ደስ ያላችሁን የተመቻችሁ ማድረግ ትችላላችሁ። አሁን ለምሳሌ ቢጫ እናድርገው ብንል እንደዚህ ይህና ራይት ምልክት ታደርጋላችሁ። ይኸው እንደዚህ ከለሩን ቀየረ ማለት ነው። ከዛ እቺ ትንሽ ከእንትኖ ቀድማ እንድትመጣ ባክግራውንዱ እንዲቀድም ከፈለጋችሁ እቺን ወደዚህ ገባ ታደርጎታላችሁ። አሁን እንደው መጀመሪያ ባክግራውንዱ ያለው ጽሑፉ ቀጥሎ ይመጣል። ምንም ትንሽ እናስጠጋት። አሁን እንደው አሁን አያችሁት፣ እንደዚህ ነው። ደግሞ ጽሑፉ መጀመሪያ ሲገባ አኒሜሽን እንስራለን። አኒሜሽን ለመስራት ከፈለጋችሁ ሲገባ አሁን ራሱ ጽሑፉ ላይ እንነካውና ይኸው ኢን አኒሜሽን ጽሑፉ ልክ ሲገባ በምን አይነት ሞሽን እንዲገባ ማለት ነው። አሁን በእንደዚህ በፈለጋችሁት በእንደዚህ ብዙ አማራጮች አላችሁ እናንተ። በፈለጋችሁት በእንደዚህ እየቀያየራችሁ የፈለጋችሁትን አማራጭ ታደርጉታላችሁ። እኔም በዚህኛው ላደርገው እንደዚህ ስላይት እንደዚህ ላደርገው። ከዛ አውት ደግሞ ሲወጣ አውት ደግሞ እሱንም በተመሳሳይ አሁን እንያው
ያያችሁት አሁን እንደዚህ ከቀደሙ አሪፍ ነው። ሌላው ደግሞ ምን ታደርጋላችሁ እዚህ ጋር ባክግራውንዱ ላይ ሌላ ነገር ክሊፕ ግራፊክስ መጨመር ከፈለጋችሁ እዚህ ጋር ተነኩትና ብዙ አማራጮች አላችሁ እናንተ የፈለጋችሁትን። አሁን እኔ ከዚህ ውስጥ የትኛውን ላሳያችሁ መሰለ እኔ የምጠቀምበትን ላሳያችሁ። እናንተ የተለያዩ አማራጮችን መጠቀም ትችላላችሁ። የፓወርፉል የሚለውን ላሳያችሁ። አሁን እንደዚህ ስታረጉት ይኸውላችሁ እንደዚህ ይመጣል። ይሄኛውን ስትቀይሩት ደግሞ ይሄ አሁን ጽሑፍ ማስገባት ትችላላችሁ። ይሄኛውም እንደዚህ አለ እዚህ ጋር። ይሄም ደግሞ በእንደዚህ አይነት ሞሽን ነው። አሁን እዚህ ጋር ጽሑፍ አስገብተን ለምሳሌ ጽሑፉን እንቀይረው። እዚህ ጋር አስገብተን ጽሑፍን ጨምር። ቅድም በአማርኛ ነው አይደል? አሁን በእንግሊዘኛ ወይ ጽፌ ላሳያችሁ። አሁን ታሜክስ እናንተ የፈለጋችሁትን መጻፍ ትችላላችሁ። እኔ ለእናንተ ለማሳየት ነው እንደዚህ የምጽፈው። እንደዚህ ብላችሁ ከጻፋችሁ በኋላ ኦኬ እንለዋለን። ከዛችን ራይት ምልክት እንለ አሁን እናየው እንቅስቃሴ አያችሁታ። አሁን ከቀደሙ አሪፍ ነው አይደል? ውበት አለው። ይህንን እንደዚህ ከሰራችሁ በኋላ ለዚህ አሁን ሙዚቃ እናስገባለት። ሙዚቃ ማስገባት ከፈለጋችሁ እዚህ ጋር ኦዲዮ የምትለው ይታያችኋል አይደል? ኦዲዮ የምትለው እንትነኩና የፈለጋችሁትን እናንተ ሙዚቃ የሚመቻችሁ ያው ፕላሱን ካጫወታችሁት በኋላ ፕላሱን ስትነኩት ቀጥታ ይመጣላችሁ። ከዛ በኋላ ራይት ምልክቷን ነክታችሁ ትወጣላችሁ። አሁን የሰጠነው ሙዚቃ እንስሙ። አሁን በእንደዚህ አይነት መልኩ ከሰራን በኋላ ምን እናደርጋለን? ይህንን ኤክስፖርት እናደርገዋለን እናወጣዋለን ማለት ነው የሰራነውን ነገር። ይህንን ለማድረግ እዚህ ጋር እንነካውና እንወጣለን። ከዛ ይኸው የሰራነው እዚህ ጋር ነው የመጀመሪያው ላይ የሚያሳየን። እሱን ነክተን ኤክስፖርት እናደርገዋለን ማለት ነው። ከዛች ሁለተኛው ላይ ትመጡና ሼር የምትለው ምልክት እሷን ትጫናታላችሁ። ከዛ በኋላ ይህንን የሰራነውን ማለት ነው ኤክስፖርት እናደርገዋለን ማለት ነው። በፈለጋችሁት እዚህ ጋር ፉል ኤችዲ ምናምን እናንተ በፈለጋችሁት ማድረግ ትችላላችሁ። ይህን እናወጣዋለን ማለት ነው። ኤክስፖርት አደረገልን ማለት ነው። ይህንን ገብተን ጋለሪያችን ውስጥ ማየት እንችላለን። የሰራ ነው ማየት እንችላለን። ይኸው በእንደዚህ አይነት መልኩ እንደዚህ ኢንትሮ መስራት ትችላላችሁ። አሁን በተወሰነ መልኩ ግልጽ ይሆንላችሁ ይመስላል። ያልገባችሁ ጥያቄ ካለ አሁን በኮሜንት ትጠይቁኛላችሁ። መስራት የምፈልግላችሁን የምትፈልጉትን ሁሉ በኮሜንት ጠይቁኝ፣ ጻፉልኝ እና ስለተከታተላችሁን ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ አድርጉ። ለሌሎችም ይጠቅማል ብላችሁ እንዲደርስ ካሰባችሁ ሼር አድርጉልኝ። ስለተከታተላችሁን አመሰግናለሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ።